ሰላም ውድና የተከበራችሁ የሙለራ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት ዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። በዛሬው ቪዲዮ ማሳያችሁ በቴሌግራም ላይ ከጥቂት ጊዜ በፊት ክሊፕ ክላፕ እንደምታውቁና እንደማታውቁ ጠይቄያችሁ ነበር። በዛም ፖስት ከ200 ምናምን በላይ ሰዎች ክሊፕ ክላፕን እንደማታውቁ ገልጻችሁልኛል ማለት ነው። እና የተወሰናችሁት ደግሞ ታውቁታላችሁ ግን ይሄን ያህል የተጠቀማችሁም እንዳለና ገንዘብ በደንብ እንዴት ማግኘት እንደሚቻል አላወቃችሁም። እና በዛሬው ቪዲዮ ላይ ለማታውቁ እንዴት አድርጋችሁ የክሊፕ ክላፕ አካውንት ከፍታችሁ እንዴት መጠቀም እንዳለባችሁ አሳያችኋለሁ። ለምታውቁ ደግሞ አሪፍ ገንዘብ መስራት እንዴት እንደምትችሉ የሚያሳይ ቲፖችን እጠቁማችኋለሁ ማለት ነው። እሺ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይህን ቪዲዮ እንደተለመደው ላይክ አድርጋችሁ ጀምሩ። እንዲሁም ደግሞ ለዩቲዩብ ቻናላችን አዲስ የሆናችሁ ሰብስክራይብ አድርጋችሁ ደውል በመጫን የቻናላችንን ቤተሰብ ይቀላቀሉ ማለት ነው። እሺ ቀጥታ ወሬ ሳላበዛ ወደ መረጃው ስገባል። መጀመሪያ አከፋፈቱን አሁን ላሳያችሁ፣ አካውንት አከፋፈት ማለት ነው። ቀጥሎ እንዴት አሪፍ ገንዘብ ማግኘት እንደምትችሉ አሳያችኋለሁ። አካውንት ለመክፈት የሚያስፈልገን ጂሜል አካውንት ብቻ ነው። አፑ በመጀመሪያ ከፕሌይ ስቶር እናወርዳለን። ሊንኩን ታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ልክ አፑን ከወረዳችሁ በኋላ ጂሜል አካውንት ያስፈልጋችኋል። ጂሜል አካውንት መክፈት ማትችሉ ከሆነ ወይም ደግሞ የሌላችሁ ታች ዲስክሪፕሽን ቦክስ ላይ ቪዲዮ አለላችሁ እንዴት ጂሜል አካውንት መክፈት እንደሚቻል ማለት ነው። ልክ አፑን አወርዳችሁ ስትጨርሱ እንደዚህ ይመጣላችኋል። ከዛም እዚህ ጋር ኮንቲኒው ዊዝ ጎግል ሚል አለ። ክሊፕ ክላፕን የማታውቁ እየሳቃችሁ ገንዘብ የምታገኙበት ገራሚ አፕሊኬሽን ነው እና ፈኒ ቪዲዮዎችን በማየት ብቻ ገንዘብ መስራት ትችላላችሁ። ኮንቲኒው ዊዝ ጎግል ምትሏን ስትጫኑ ጨለመ ብሎ ስልካችሁ ላይ ያሉትን ጂሜል አካውንቶች ያመጣላችኋል ማለት ነው። በፌስቡክም ሎጊን ማለት ትችላላችሁ። እኔ ግን በጂሜል ነው በብዛት ሎጊን ብሎ እንደዚህ አይነት አካውንቶችን እናንተም በጂሜል ብትሉ አሪፍ ነው። ከዛ እንደዚህ ኢሜል ሲያስመርጣችሁ አንዱን ኢሜል ትጫኑታላችሁ ማለት ነው። አዲስ አካውንት የምትከፍቱበትን ኢሜል ማለት ነው። ልክ ስትጫኑት እንደዚህ ሎድ ያደርግላችሁና ወደ አፑ ለመግባት እዚህ ጋር አንዳንድ ኢንፎርሜሽን እንድንሞላ ጠይቀናል ማለት ነው። ከላይ ፕሮፋይል ፒክቸር የሚለውን እንጫንና ከስልካችን ላይ ወይም ደግሞ እዚሁ አለው እንለዋለን። ከስልካችን ላይ ወይም ደግሞ እዚሁ የሚያስመርጡን አቫታሮች አሉ። እኔ እዚህ ያለው ዝም ብዬ ልጫ ነው። ጀንደር ደግሞ እዚህ ጋር ሜል እኔ መርጠዋል። እናንተ ጾታችሁን ትመርጣላችሁ። ኒክኔም ሲል ደግሞ እዚህ ጋር የክሊፕ ክላፕ አካውንታችሁን ዩዘርኔም ትጫናላችሁ። እኔ ዝም ብዬ ሙለር አፕ ልበለው። ከዛ በኋላ እዚች ጋር ኔክስት ምትላለች እሷን እንጫናለን። ከዛ ሎድ ያደርግልንና አካውንታችን ይከፍትልናል ማለት ነው። እና እዚች ጋር ኮንተንት መርጡልኝና እናንተ ዝም ብላችሁ 5 ኮንተንት መርጣላችሁ ማለት ነው። መርጣችሁ ከሆነ አሪፍ ነው ፈልጋችሁ። እኔ ግን ያው ለእናንተ ለማሳየት ስለሆነ መርጬ ኔክስት ለዋለሁ ማለት ነው። የዛኔ ወደ አፑ ውስጥ ይገባልኛል ማለት ነው። ያው ቲዩቶሪያል ያሳያችኋል መጀመሪያ ላይ እንዴት ገንዘብ ማግኘት እንደምትችሉ ማለት ነው። እንደምታዩት ልክ ቪዲዮ ስታዩ ከስር የሆነች የምትቆጠር ሰዓት አለች። እቺ ሰዓት ቆጥራ ሰዓቱን ጋር ስትደርስ አንድ ሪዋርድ ታገኛላችሁ ማለት ነው። እንደዚህ ነው ያደረጋችሁ ሪዋርድ የምታገኙት ማለት ነው። እንደምታዩት እዚህ ጋር ከስር ሪዋርድ ምትላለች። እዛ ውስጥ ሪዋርድ አግኝቻለሁ። የተለያዩ ገንዘብ ማግኛ መንገዶች አሉ። እዚህ ጋር እንደምታዩት ቪዲዮ አለ። ለምሳሌ እንደዚህ ፈኒ ቪዲዮዎችን እንደዚህ ስክሮል እያደረጋችሁ ጀስት እንደ ቲክቶክ ነው። እንደ ቲክቶክ የምትፈልጉትን ቪዲዮ ፈኒ ማለት ነው እነዛ መርጣችሁ ስታዩ ለእናንተ ገንዘብ ይቆጥርላችኋል ማለት ነው። ለምሳሌ አንድ ቪዲዮ ብከፍት አሁን ይሄ የዩቲዩብ ጋር ሊንክ የሆነ ቪዲዮ ነው። እሱም ብከፍት እዚህ ጋር ይቆጥርልኛል ማለት ነው። ይሄ ቪዲዮ የዩቲዩብ ስለሆነ ነው ማለት ነው። እና እንደምታዩት ከስር እየሄደልኝ ነው። ይሄው ቪዲዮ ከላይ ያለ ያጫወተ ነው እና ከስር እንደምታዩት እየሄደልኛል ማለት ነው። አሁን እዚህ ጋር በረዶ ነው። በረዶ የሚሆነው ኔትወርኩ ሲያስቸግር ነው። እንደምታዩት ሌላም ተጨማሪ ሪዋርድ አግኝቻለሁ ማለት ነው። እንደምታዩት እንደዚህ ያደርጋችሁ ማግኘት ትችላላችሁ። ተጨማሪ ገንዘብ ለማግኘት ስትፈልጉ እዚህ ጋር ሪዋርድ ምትለውን ትጫናላችሁ። ከዛም ከላይ ሪዲም ይላል። ሪዲም የሚለውን ትጫናላችሁ ማለት ነው። ስክሪን ላይ ኮዱን አስቀምጥላችኋለሁ። እዚህ ጋር 77 11 29 18 90 ብላችሁ ትጽፋላችሁ። እንደምታዩት 77 11 29 18 90 ኮዱ ስክሪን ላይ አላላችሁ። ከዛም ሪዲም ሪዋርድ ምትለውን አንዴ እንጫናለን ማለት ነው። የዛኔ ዶላር ይሰጣናል ማለት ነው። $1 እናገኛለን። እንደምታዩት you have received $1 ብሎናል ማለት ነው። ይሄን ኮድ እንዳትረሱ አስገቡት። መታችሁ እዚህ ጋር ሪዲም ብትላ ቦታ ላይ የምታስገቡት ማለት ነው። የዛኔ $1 ታገኛላችሁ ማለት ነው። እና ተጨማሪም ብር ለማግኘት እዚህ ጋር የተለያዩ ስፒኖች አሉ። ለምሳሌ እነዚህ ስፒኖችን ኦፕን ብትሏን እጫናለሁ። የዛኔ እንደዚህ ኮይኖችን ይሰጠኛል። እንደዚህ ስክሪን ትጫናላችሁ ማለት ነው። ልክ ስትጫኑ እንደዚህ ኮይኖችን ያስገኝልኛል ማለት ነው። ሁለተኛም ሌላም ሳጥን አለ። እሱንም ሳጥን ኦፕን ብዬ ጫነውና
እንደዚህ ኮይኖችን መሰብሰብ እችላለሁ ማለት ነው። ሌላው ደግሞ እዚህ ጋር ስፒን ምትላለች ስፒን ምትለውን አንድ እንጫናለን። ስንጫን በየሳምንቱ የሚሰጠን 1 ሜጋ ስፒን አለ እና አራት ላኪ ስፒኖች ደግሞ በየተወሰነ ሰዓቶች እናገኛለን ማለት ነው። ስለዚህ ስፒን ምትለውን እንጫናለን። የዛን ሰዓት እንደዚህ ሎድ አድርግልንና የሆነ የእጣ ስፒን ላኪ ስፒን ይመጣልናል ማለት ነው። እንደምታዩት እንደዚህ መጥቶልና ከዛን እዚህ ጋር 1 ሜጋ ስፒን አለኝ። እሱን ስፒን ለማድረግ ስፒን ምትለውን እንጫናለሁ። የዛን ሰዓት ይሽከረከርና እድል ከሆነ አሪፍ ገንዘብ ማግኘት እችላለሁ ማለት ነው። እንደምታዩት አሁን 0.3 ሰርቻለሁ ማለት ነው። ከላይ እንደምታዩት $1 ነበር $4.3 ሆኖልኛል ማለት ነው። ሌላም ስፒን አለ። አራቱንም ስፒኖች እንደዚህ እያደረግን ስፒን እናደርጋለን። ያው እድላችን ከሆነ አሪፍ ገንዘብ ማግኘት እንችላለን። እነዚህ ላኪ ስፒኖች ላይ ይሄን ያለም ብዙ ማግኘት አይቻልም። እስከ 0.01 የመጨረሻው እና ትልቁ ደግሞ $1 ነው እዚህ ስፒን ላይ የምናገኝበት ማለት ነው። እነዚህን ስፒኖች በቀን በተወሰነ ሰዓት እንደምታዩት እያንዳንዱ ስፒን በየ5 ሰዓቱ ልዩነት ይመጣል ማለት ነው። 1 ሜጋ ስፒን ደግሞ 1 ሜጋ ስፒን ማለት አሪፉ በየሳምንቱ ነው የምናገኘው ማለት ነው። እንደዚህ ያደረግን ኮንፊርም እያደረግን እያንዳንዱ ስፒናችንን እንወስዳለን ማለት ነው። እስካሁን ድረስ በላኪ ስፒን ብር አላገኘውም እና ተጨማሪ ስፒኖችን ለማግኘት ቪዲዮ እያይለኛል። ያው እንደናንተ ለቪዲዮ ያሳየው ስለሆነ ትንሽ እዚህ ጋር ይረብሻል። ስለዚህ ባክ ያልፈዋለሁ። መጥቶልኛል። አሁን ስፒን እያልኩኝ እንደዚህ የተለያዩ ኮይኖችን መሰብሰብ ይችላል ማለት ነው። አሁን ላኪ ስፒን ላይ ያለኝ ነገር ጨርሻለሁ። ባክ ላለው እንደምታዩት በላኪ ስፒን እና በሜጋ ስፒን ያገኘሁትን ብር ማግኘት ትችላላችሁ። 0.30 እና 640 ምናምን ኮይን አግኝቻለሁ። ሌላም እዚህ ጋር ራፍል ቲኬት አለ። ይሄን ራፍል ቲኬት ፕሌይ እጫወተዋለሁ ማለት ነው። ያው ወደ 9 ይመስለኛል 9 ካርዶችን ያመጣላችኋል። ከዛም አንዱን እንድትመርጡ ነው ለእናንተም ያመጣላችሁ። ያው እድላችሁ ከሆነ አሪፍ ገንዘብ ታገኛላችሁ። እድላችሁም ካልሆነም ደግሞ የመጨረሻ የሚባለውን ወይም ደግሞ በመሃል ያገኛችሁት ትወስዳላችሁ። አሁን ራፍል ቲኬቱን ያመጣልኝን ሎድ ያደርጋል ያው በኢንተርኔት ማለት ነው። ሎድ አድርጎ እስኪያመጣልኝ ትንሽ እንጠብቃለን። ከዛም እንመርጥና እድላችንን እንሞክራለን ማለት ነው። ያው በብዛት ክላፕ ላይ እድል ነው። ያው ቪዲዮ ስናገኝ የምናገኘው ላኪ ስፒኖችን ምናምን ነገር ነው። እነዛን የከፈተን ነው ገንዘብ አሪፍ ገንዘብ የምናገኝበት ማለት ነው። አንደኛው መንገድ ላኪ ስፒኖችን ስፒን በማድረግ ነው። እስኪመጣልን ድረስ ትንሽ እንጠብቃለን። እንደምታዩት ትኬት አምጥቶልኛል። አሁን ከዚህ ትኬት ውስጥ አንዱን መረጥ እያለኝ ነው። ዝም ብዬ አንዱን እጫናለሁ። ያው ቪዲዮ እየሰራ ስለሆነ እንደዚህ ትመጡና ኮንፊርም ትለውን ትጫናላችሁ። የዛን ሰዓት ላይ እንደምታዩት $0.5 አግኝቻለሁ። በጣም አሪፍ ነው ማለት ነው። እና እዚህ ላይ ትልቅ የሚባለው 0.7 ነው። ሌላው የመጨረሻው ደግሞ 0.2 ነው። እንግዲህ አሪፍ አግኝተናል። ሌላ ራፍል ትኬት እስክናገኝ ድረስ ያው ቪዲዮዎችን ነው የምናየው ማለት ነው። አሁን እንደዚህ ያደረግን ጨርሰን አንድ ሪዋርድ አለን። እሱንም ኦፕን ብለን ከፍትለታለን ማለት ነው። እንደምታዩት ከፍቶልናል። እና እዚህ ላይ ብሩን ለማውጣት እዚህ ጋር የዶላር ምልክት አለች። የዶላር ምልክቱን እንጫናለን። የዛን ሰዓት ላይ እንደዚህ ሲመጣላችሁ ያው አክሴፕት ምናምን እንድናደርግ ነው የሚመጣልን። ለመጀመሪያ ጊዜ ስለሆነ ጎቲት ምትሏን እንጫናለን። የዛን ሰዓት ላይ ካሽ አውት ለማድረግ ፔፓል አለን። በፔፓል ካሽ አውት ማድረግ እንችላለን። አይ ምንል ከሆነ ደግሞ እዚህ ጋር አዘር ምትላለች። አዘር ምትሏን ተጭነን ሞባይል ሪቻርጅ የሚላለን። ሞባይል ሪቻርጅ ውስጥ ገብተን እዚህ ጋር ካውንትሪ ያለንበትን ሀገር እንመርጥና በሞባይል ካርድ ወደ ያለንበት ቦታ ማስላክ እንችላለን። እዚህ ጋር ቁጥራችንን አስገብተን ስንሞላ ኮንፊርም እንላለን። የዛን ሰዓት $10 ነው ሚኒመም ለማውጣት። $10 ስንሞላ በካርድ እናወጣለን። በፔፓል እንደሚሰራ ቼክ ለማድረግ ከፈለግን ደግሞ 0.10 ማውጣት እንችላለን። ያው አዲስ ገቢ ስለሆነ ከ24 ሰዓት በኋላ ተመልሰና ያለኝ ነው ያለው ማለት ነው። እንደዚህ ያደርጋችሁ አሪፍ ገንዘቦችን ማግኘት ትችላላችሁ። እና ተጨማሪ በጣም እጥፍ ገንዘብ የሚያስገኝላችሁ መንገዶች ደግሞ አሁን አሳያችኋለሁ። ወደ ዋናው አካውንቴ ልመለስ። እንደምታዩት በአዲሱ ራሱ $1.82 ሰርቻለሁ። በጣም አሪፍ ነው። አሁን ግን ብዙ መንገዶችን ወደ ራሴ ወደ ኦሪጂናሉ አካውንት ሊድና ሙሉ ነገር ላሳያችኋለሁ ማለት ነው። እንደምታዩት ወደ ዋናው አካውንቴ ተመልሻለሁ። ያው ክላፕ ላይ እንደምታዩት $3 እና 51 ኮይን አለኝ። እዚህ ላይ በጣም ገንዘብ ለማግኘት የሚጠቅመን ነገር ቢኖር ቪዲዮ ማየት ነው። ቪዲዮ ማየት እንደምታዩት አንድ ቪዲዮ በሚከፍትበት ሰዓት ከስር የሆነች ምትል ነገር አለች። ያ ነገር ሄዳ ሳጥኑ ጋር ስትደርስ ሪዋርድ አገኛለሁ። በዛ ሪዋርድ ደግሞ ኮይኖችና ዶላሮችን ማግኘት እችላለሁ። እና ነገር ግን እዚህ ላይ ቪዲዮ ላይ ቁጭ ብሎ ያን ቪዲዮ ሙሉ አይቶ ለመጨረስ ይከብዳል። ያው አንዳንዴ ሊሰለችን ይችላል። ስለዚህ ይሄን ነገር የሚያፈጥንልን አንድ አፕሊኬሽን አለ። ያው እኛ ምንም ነገር ሳናደርግ የሚያፈጥንልን አውቶ ክሊከር ይባላል። ይሄን አፕሊኬሽን ቴሌግራም ቻናል ላይ አስቀምጥላችኋለሁ። ካወረዳችሁ በኋላ እዚህ ጋር ኢሜል ብትሉን ትጫናላችሁ። ያው እኔ ፐርሚሽን ስለሰጠሁት አልጠየቀኝም። እናንተ ፐርሚሽኑን ትሰጡታላችሁ። ከዛም ይሄን አፕሊኬሽን ከፍታችሁት ወደ ክሊፕ ክላብ ተመለሳችሁ ትገባላችሁ።
የዛን ሰዓት ላይ እዚህ ጋር አንድ ቪዲዮ ይከፍትልናል። ለምሳሌ ይሄ ቪዲዮውን የከፈተልኝ ነው ወደ 17 ሰከንድ ነው። ስለዚህ ለመጀመሪያ ጊዜ ቪዲዮውን አይተን እንጨርሳለን። ለምሳሌ አሁን ይሄ ቪዲዮ ከስር እንደምታዩት የተቆጠረልኝ ነው። ያው ቪዲዮውን አይተን እንጨርሳለን። ያው ማሳያችሁ ነገር ስለላለ ለማፍጠን ማለት ነው። ቪዲዮ እስካልቅልንስ እንጠብቃለን። 17 ሰከንድ ነው። 17 ሰከንዱ አልቋል እንደምታዩት። ከዛች ጋር ሪፕሌይ ምልክት መጥቶልናል። ምን እናደርጋለን? እዚህ ጋር አይታችሁ ለነሽ ምልክት አለች። እሷን ምልክት ወስደን ሪፕሌይ የምትለው ላይ እናስቀምጣለን። ልክ ሪፕሌይ የምለው ላይ በስርዓት ካስቀምጥን በኋላ እዚህ ጋር የሴቲንግ ምልክት አለች። ቪዲዮን አይታችኋል 17 ሰከንድ ነው። ስለዚህ እዚህ ጋር ሚሊ ሰከንድ የምትለው ወደ ሰከንድ እንቀይራትና 17 ሰከንድ ነው ቪዲዮ። ስለዚህ እኛ 19ኛው ላይ እናስቀምጣለን። ያው እዚህ ጋር 19ኛው ላይ እናስቀምጥና ሴቭ እንለዋለን። ከዛም እዚህ ጋር የፕሌይ ምልክቷን እንጫናለን። የዛን ሰዓት ላይ እኛ ስልካችንን እናስቀምጣለን። መንካት አይጠበቅብንም ማለት ነው። ስለዚህ ይሄ አፕሊኬሽን ምን ያደርጋል? ይሄ ቪዲዮ 17ኛው ሰከንድ ላይ ያልቃል። ልክ ሲያልቅ ይቆማል ቪዲዮ ማለት ነው። ግን ብር እንዲቆጥር ደግሞ መጫወት አለበት። ስለዚህ ልክ ቪዲዮ ተጫውቶ ሲያልቅ ሪፕሌይ ምልክት ትመጣለች። የዛን ሰዓት እንደምታዩ እኔ ምንም ነገር አልነካውም። ራሱ ሪፕሌይ ብለው ነካና እንደዚህ ራሱ የደጋገመ ያጫውታል። ራሱ የደጋገመ ሲያጫውት ደግሞ እዚህ ጋር ሪዋርድ የምትለዋ ብዙ ኮይን ማግኘት እንችላለን ማለት ነው። ለእናንተ ስፒድ አፕ ላድርግና ምን ያህል እንደሚቆጥሩልን እናያለን። አሁን 10 ላይ ነው። ስንት እንደሚሆን እናያለን ማለት ነው። ስለዚህ እንደምታዩት ባጭሩ ምን ያህል ጊዜ ያጫወተ እንደመጣልን እናያለን። እኔ ምንም ነገር ሳልነካ ራሱ አፕሊኬሽኑ ብቻ ይነካ እንደዚህ ማጫወት እንችላለን። ስለዚህ ስልካችን አስቀምጠን በምንወጣበት ሰዓት ይሄ ነገር ኦን አድርገን ብንወጣ አሪፍ ገንዘብ ለማግኘት ይጠቅመናል ማለት ነው። እና ሁለተኛው ብዙ ገንዘብ ለማግኘት የሚረዳን ደግሞ እዚች ጋር ከላይ ቮት እንዳለ አዲስ ከፋች ከሆናችሁ ከተወሰነ ከ24 ሰዓት በኋላ ቮት ምትሏት የምትመጣላችሁ። እኔ ግን ስለመጣልኝ ቮት ምትሏን ጫናለሁ። የዛን ሰዓት ላይ ከዚህ ቪዲዮ በተጨማሪ ደግሞ ሰዎች የሚለቁት ቪዲዮ አለ። ሰዎች የሚለቁት ቪዲዮ ፈኒ ነው አይደለም በማለት እዚህ ጋር መመለስ እንችላለን። ያው እዚህ ጋር ቪዲዮ ያመጣልናል። ከዛ በኋላ ያው ፈኒ ነው አይደለም እንላለን። ያው እኛ ችግር የለውም። ያው ኮይናችን ማግኘት ስለሆነ የምንፈልገው እዚህ ጋር ዝም ብለን የምንፈልገውን እንጫናለን። ለምሳሌ አሁን ፈኒ ምትሏን እንጫናለሁ። ከዛ እንደዚህ ያደርኩ ኮይንም ሌላ ኮይኖችንም ማግኘት እችላለሁ ማለት ነው። ይሄ ሁለተኛው አማራጭ ነው። ሶስተኛው አማራጭ ደግሞ ቪዲዮ አፕሎድ ማድረግ ነው። ይሄን ነገር ብዙዎቻችሁ አታውቁም። ቪዲዮ አፕሎድ ማድረግ እንችላለን። ስለዚህ እዚች ጋር ማይ አፕሎድ ምትላለች። እዛ ውስጥ ለምሳሌ እኔ አሁን የለቀኳቸው ቪዲዮዎች አሉ። እንደምታዩት እዚህ ጋር እንደዚህ ሲያመጣላችሁ ትወጣላችሁ። እንደምታዩት እዚህ ጋር የተለያዩ 3 ቪዲዮዎችን ያህል ለቅቄያለሁ። ቪዲዮ አፕሎድ ማድረግም ገንዘብ ማግኘት ትችላላችሁ። ባሳያችሁ ይሄው በቪዲዮም ያገኘዋቸው ኮይኖች አሉ። ስለዚህ እናንተ የምትፈልጉትን አፕሎድ ቪዲዮ ትላላችሁ። ከዛ በኋላ ያው ከስልካችሁ ላይ ፈኒ ቪዲዮ ካለ አፕሎድ ፍሮም ጋላሪ ትሉና ስልካችሁ ላይ ፈኒ ቪዲዮ ካለ ያ ፈኒ ቪዲዮ ደግሞ ወተርማርክ የሌለው ከሆነ ወተርማርክ ካለው አይቻልም። ወተርማርክ የሌለው ከሆነ ብቻ እንደዚህ አንድ ቪዲዮ ትጫናላችሁ ማለት ነው። ልክ ከተጫናችሁ በኋላ ለቪዲዮ የሚሆን ታይትል ምናምን ነገር ሰጣችሁት ነፍስ ይጋ ለምሳሌ አሁን እንደዚህ ጫናለሁ የሆነ ነገር ሰጣዋለሁ። ከዛ እዚህ ጋር አፕሎድ ፍቷን ትጫናላችሁ። ያው ይሄ ቪዲዮ ደግሜ አፕሎድ ስላደረኩ ሪጀክት ስለሚያደርግ አላደረግም። ከፈለጋችሁ የዩቲዩብ ቪዲዮ ሊንክ መፖስት ትችላላችሁ። ይሄ ደግሞ ቪዲዮ አፕሎድ ማድረግ የምናገኘው መንገድ ነው። ሶስተኛው መንገድ ማለት ነው። ሌላው ደግሞ ጌም ነው። ጌም አለ ክሊፕ ክላፕ ላይ ጌም ትላለች። እዚች ጋር ጌም ትላም መተን በመጫን የምንፈልገውን ጌም መጫወት እንችላለን። ለምሳሌ አሁን ለእናንተ አንድ ላሳያችሁ። አኳሪየም የሚባለው ያው አሳ ነው። አሳ በማሳደግ የምናገኘው ነው። ስለዚህ ይሄንም ደግሞ እንዴት እንደምናገኝ ላሳያችሁ ከፍቺ ማለት ነው። ትንሽ ኔትወርኩ ስለሚያስቸግር ፎዝ አድርጌ ልክፈተው። እንደምታዩት ከፍቶልኛል። እዚህ ጋር የተለያዩ አሳዎችን በመግዛት ማሳደግ ትችላላችሁ ማለት ነው። ከዛ ፊድ እያደረጋችሁ አሳዎቻችሁ እንዲያድጉ ማድረግ ትችላላችሁ። ልክ እንደዚህ ፊድ ምትሏን ስትጫኑ ምግብ ይላክላቸዋል። ከዛ ያ ምግብ ሲበሉ ያድጋሉ። ምን እናደርጋለን ካላችሁ ደግሞ አሳዎቹ እንደዚህ መሸጥ ትችላላችሁ። ለምሳሌ አሁን እዚህ ጋር $0.26 ልሽጦ እያለኝ ነው። ወይ መሸጥ አልፈልግም፣ ግን ለእናንተ ለማሳየት እዚህ ጋር ሴል ምትሏን መጫንና ልሽጦ እንደምታዩት ከላይ $3 ብቻ ነው ቅድም ያለኝ። ኮንፊርም እለዋለሁ። የዛን ሰዓት ላይ አሳውን በ$0.26 ሽጦልኛል ማለት ነው። በጣም አሪፍ አፕ ነው። ኮንፊርም ምትሏን እንጫናለሁ። ያው አሳ በማሳደግም ማግኘት ትችላላችሁ። እነዚህን አሳዎች ደግሞ በኮይን መሸጥ ትችላላችሁ። ስለዚህ አሳ ማሳደግም አሪፍ ገንዘብ ያስገኝላችኋል ማለት ነው። አሁን ባክ ብዬ ልውጣና ሌላ ወደ አምስተኛው መንገድ ሊድ ማለት ነው።
አምስተኛው መንገድ ደግሞ የተለያዩ ቻሌንጆች አሉ። ያው እናንተ ራሳችሁ መቅረጽ የምትፈልጉ ከሆነ የተለያዩ ቻሌንጆች አሉ። እነዛን ቻሌንጆች የገባችሁ ብትሳተፉ አሪፍ ገንዘብ ታገኛላችሁ። አሁን እዚህ ጋር ቻሌንጅ በአሁኑ ሰዓት የሚያስጠላው ነገር የለም እንጂ እዚህ ጋር ወተርፎል ሚል ቻሌንጅ አለ። አሁንም እንደምታዩ ወተርፎል ቻሌንጅ ሚል አለ። እስከ $200 ማግኘት የምንችልበት በጣም ብዙ ነው። እዚህ ጋር ለምሳሌ ይሄን ቻሌንጅ ብታዩ ውሃ ከፍ አድርጋችሁ ወደ መጠጣት ነው። ያው ከፍ እንደ ፏፏቴ አድርጋችሁ መጠጣት ነው። እንደዚህ አይነት ቻሌንጆችን ፈን እያደረጋችሁ ገንዘብ ማግኘት ትችላላችሁ። እንደዚህ አድርጋችሁ ማግኘት ትችላላችሁ። ሌላው ደግሞ እዚህ ጋር ኮይን አለ። ኮይኑ የሚጠቅመን ወደ ዶላር መቀየር እንችላለን። ለምሳሌ ማይ ክሊፕ ኮይን የሚል አለ። እዛ ላይ እንደምታዩት ይሄን 51000 ኮይን ወደ $0.5 መቀየር ይችላል። ግን ከዚህ ይልቅ ለእናንተ ይጠቅማችኋል ብዬ ማስበው እዚህ ጋር ሲልቨር ቼስት ጎልድ ቼስት የሚል አለ። ኮንቨርት ከምታረጉ እዚህ ጋር ለምሳሌ ጎልድ ቼስት የሚለውን በ10000 ብገዛ ያው አሪፍ አገኛለሁ። ጎልድ ቼስት ውስጥ እስከ $1 የምናገኝበት እጣ ነው። እዛ ላይ አገኛለሁ። ስለዚህ እሱም ብገዛ አሪፍ ነው። ሲልቨር ቼስትም ብገዛ አሪፍ ነው። ያው እነዚህን ብትገዙ ያው ከኮንቨርት ይልቅ ይጠቅማችኋል። ግን ኮንቨርት ማድረግ ብፈልግም ካሽ ኤክስቼንጅ ብለን እንጫናለሁ። ከዛ ነው ኤክስቼንጅ ስለው ኮይኖችን እንደምታዩት ወደ ዶላር ይቀይርልኛል። ስለዚህ እንደምታዩት ከላይ $4 ሞልቻለሁ ማለት ነው። እና እንደዚህ ያደረጋችሁ ብዙ ነገር ማግኘት ትችላላችሁ። ሌላኛው ደግሞ ሪዲም ኮድ ነው። ሪዲም በማድረግ ሰውን በመጋበዝ ሰው በእናንተ ሊንክ ሲገባ ለእናንተ አንድ ትሬዠር ቼስት ይሰጣችኋል። ትሬዠር ቼስት ማለት በውስጡ እስከ $10 የሚያሸልሙ የተለያዩ ራፍል ቲኬቶችን የያዘ ነው። ስለዚህ ይሄን ትሬዠር ቼስት ማግኘት ብዙ ገንዘብ ማግኘት ትችላላችሁ። ከእጥፍ ሰው በመጋበዝ ብዙ ሊንክ ማግኘት ትችላላችሁ። ስለዚህ እናንተም ቅድም ያስገቡ ያልኳችሁን ኮድ ብታስገቡ ለኔ ትሬዠር ቼስት ይሰጠኛል፣ ለእናንተ ደግሞ $1 ይሰጠኛል ማለት ነው። እንደዚህ ያደርጋችሁ ብዙ ኮይኖችን ማግኘት ትችላላችሁ። አሁን ያለኝን ኮይን እዚህ ጋር እንደዚህ ያደረኩ መክፈት ይችላልው ብዙ ኮይን ማለት ነው። እና ሁሉንም ትሪክ ብትጠቀሙ አሪፍ ነው። ወተርማርክ የሌለው ቪዲዮ ደግሞ የለቀቃችሁም ደግሞ አሪፍ ገንዘብ ማግኘት ትችላላችሁ ማለት ነው። እንደምታዩት ብዙ ኮይኖች አሉ። እነሱን ኮይኖች እንደዚህ የከፈትኩ ሁሉንም እጨርሳቸዋለሁ ማለት ነው። ኦፕን አገኝ ያልኩ ማለት ነው። እንደዚህ ያደረጋችሁ ማግኘት ትችላላችሁ። አማዞን ቲኬትም ልታገኙ ትችላላችሁ ማለት ነው። ይሄው ቅድም አሁን ሌላኛው ደግሞ ሰልፍ ሪፈራል ነው። ሰልፍ ሪፈራል ማለት ያው አካውንታችሁን ሊያዘጋብ ይችላል ራሱ ግን በጣም ጠቃሚ ነገር ነው። ሰልፍ ሪፈራል ማለት ራሳችሁን በራሳችሁ መጋበዝ ነው። ራሳችሁን የምትጋብዙት እንዴት ነው? ብዙ አካውንቶችን በጂሜል ትከፍታላችሁ ማለት ነው። ፌክ አካውንቶችን ትከፍቱና በነዛ ፌክ አካውንት የራሳችሁን ሪፈራል ኮድ ማስገባት ማለት ነው። እዚህ ጋር የሚሰጣችሁ የራሳችሁ ሪፈራል ኮድ አለ። የራሳችሁን ሪፈራል ኮድ ብዙ ጊዜ በማስገባት እንደ ሃክ ማለት ይችላል። ያው ትኬት ላኩን በማጭበርበር ብዙ ኮይኖችን ለራሳችን በመስጠት እንደዛ አድርገን ብዙ ኮይኖችን ማግኘት ይችላል። በብር ደረጃ ብዙ ማግኘት ትችላላችሁ። ለምሳሌ በቀን 10 ኢሜል አካውንት ብትከፍቱ በ10 ኢሜል አካውንት ክላፕ አካውንት ከፍታችሁ ራሳችሁን ኮድ እያስገባችሁ ብዙ ሪፈራል ኮድ እያገኛችሁ ብዙ ብር ማግኘት ትችላላችሁ ማለት ነው። እና እስካሁን ያልገባችሁ ነገር ካለ ኮሜንት ስራ አስቀምጡልኝ እመልስላችኋለሁ ማለት ነው። ይሄን ቪዲዮ ከወደዳችሁት ላይክ አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ ሰብስክራይብ አድርጋችሁ የደወሉን ተመጫን የቻናላችን ቤተሰብ ይቀላቀሉ ማለት ነው። እና ቪዲዮ እንደተመቻችሁ እርግጠኛ ነኝ። ለሌሎችም ሼር አድርጉላቸው። በቀጣይ ደግሞ ጠቃሚ የኦንላይን መኒ ሜኪንግ ቪዲዮ ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።